አመሰግናለሁ ብስርአት እንዴት ሁላችሁ ተመልካቾች ቀደም ሲል በመግቢያችን ላይ ለመጠቆም እንደሞከር ነው የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት በዛሬ ለት በግብርናው ዘርፍ ዋና ዋና ተግዳራቶች የሚባሉትን ቁልፍ ጉዳዮች ለመፍታት የሚያስችሉ ሁለት የዲጂታል መተግበሪያዎችን አሁን በመገኘበት በአዳማ ከተማ የተለያዩ ባለርሻ አካላት በተገኙበት ይፋ አድርጓል ማለት ነው እንግዲህ ኢንስቲትዩቱ እንደሚታወቀው በግብርናው ዘርፍ ያሉ ተግዳራቶችን በመለየትና የመፍትሄ አቅጣጫዎችን በማስ በማመላከት እስከ ማስተግበር ድረስ የደረሱ ተልኮችን ወስዶ እየሰራ እንደነበር የሚታወቅ ነው በዛሬ ሁለት እንግዲህ በግብርናው ዘርፍ ከባድ እንቆቅልሽ ወይም ደግሞ ተግዳሮች ተግዳራት ሆኖ የቆዩትን የገበያ ትስር እንደዚሁም ደግሞ የግብርና ግባት ስርጭት ተግዳራቶችን ለመፍታት የሚያስችሉ ሁለት መተግበሪያዎችን ይፋ አድርጓል ማለት ነው እነዚህ መተግበሪያዎች የመጀመሪያው የዲጂታል ገበያ ትስር ፕላትፎርም ወይም ደግሞ መተግበሪያ የሚሰይ ሲሆን ሁለተኛው ደግሞ የግብርና ግባት ማሰራጫ ና ብድር ማግኛ መተግበሪያ ሲሆን ይሰኛል ማለት ነው እነዚህ ሁለቱ መተግበሪያዎች እንደ ቀደም ሲል እንዳነሳሁት በግብርና ዘርፍ ያሉ ተግዳራቶችን ለመፍታት አላማ አድርገው የበለጸጉና እንዲሁም ደግሞ ወደ ተግባር የገቡ ናቸው ማለት ነው እነዚህ መተግበሪያዎች እንግዲህ በዋናነት ታች ያለውን አርሶአደር ሴቶችንና ወጣቶችን ተጠቃሚ ለማድረግ በማለም የተዘጋጁ ናቸው ማለት ነው ከዚህ ባለፈ እንግዲህ የመጀመሪያው የኢቮቸር ወይም ደግሞ የግብርና ግባት ስርጭት ተግዳራቶችን ለመፍታት የተዘጋጀ ወይም ደግሞ የበለጸገው መተግበሪያ ከዚህ ቀደም በማኑዋል መስራት ወይም ደግሞ በወረቀት ሲሰራ የነበረ ነው አሁን ላይ አውቶሜት ተደርጓል ማለት ነው አርሶ አደሩ እንግዲህ በአግባቡ አስፈላጊውን የግብርና ግባት ብዙ ሳይደክም ሳይለፋ ከፍተኛ ወጪ ሳያወጣ እንዲሁም ደግሞ ዘርፉን እየፈተነ ባለው የህገወጥ ተዋናዮች ሳይጋለጥ ከደጃፎ እንዲደርስለት የሚያስችል ነው ማለት ነው እንግዲህ የኢቮቸር ስርአት ማለት ነው በገዢውና በሻጩ መካከል ቀጥታ የሆነ ግንኙነትን የሚፈጥር ነው የገበያ መረጃዎችን እንዲሁ ተደራሽ የሚያደርግ ነው በተለያዩ እንዲሁም ደግሞ ለሚደረጉ ጥናቶችና ፖሊሲዎች የማሻሻያ መረጃዎችን ወይም ደግሞ ዳታዎችን በውስጡ መያዝ የሚችል ነው ማለት ነው እንግዲህ በዋናነት የኢቮቸር ስነስርዓት በ ማኑዋል ስርዓት እያለ ማለት ነው 95 ሚሊዮን አርሶ አደሮችን ተደራሽ ማድረግ ችሏል ከዚህም ውስጥ እንግዲህ 12 ሚሊዮን የሚሆኑት አርሶ አደሮች ሴቶች ናቸው ማለት ነው እንግዲህ ይህ ስርዓት ቀደም ሲል እንዳነሳሁት በማኑዋል እያለ ማለት ነው አውቶሜት ከመደረጉ በፊት በሰባት ክልሎች እና በ590 ያህል ወረዳዎች ተግባራዊ ተደርጎ በርካታ በሚሊዮን የሚቆጠሩ አርሶ አደሮችን ተጠቃሚ ሲያደርግ ቆይቷል አሁን ደግሞ በቅርቡ አውቶሜት ከሆነ በኋላ ደግሞ በ30 ያህል ወረዳዎች ተግባራዊ ተደርጓል እንደዚሁም ደግሞ በቀጣይ ወደ መቶ 130 ወረዳዎች የማሳደግ እቅርታ ይዘው እየተሰራን የሚገኘው ከዚህ ቀደም በማኑዋል ስራ 9.5 ሚሊዮን አርሶ አደሮችን ተጠቃሚ ማድረግ የቻለው የስራት አውቶሜት ወይም ደግሞ ዲጂታል ከተደረገ በኋላ ከፍተኛ ቁጥር ያለው አርሶ አደርን ተጠቃሚ ያደርጋል ተብሎ ነው የሚታሰበው ማለት ነው ሁለተኛው መተግበሪያ ቀደም ሲል እንዳንሳውት የዲጂታል ገበያ ተስር መተግበሪያ ወይም ደግሞ ፕላትፎርም ይሰኛል ማለት ነው ይህ መተግበሪያ እንግዲህ ለማበልጸግ ወይም ደግሞ ለማዘጋጀት በኢንስቲቱ የተፈለገበት ምክንያት የመጀመሪያው አርሶ በቂ መረጃ የለውም የገበያ መረጃ ማለት ነው ማርኬት አናላይስ የለውም ከዛ ባለፈ ደግሞ ዋናው ችግር አርሶ ለፍቶ ላመረተው ምርት ምርቱን ወደ ገበያ ከማውጣቱ በፊት የገበያ መረጃ የለውም እንዲሁም ደግሞ አማራጭ የገበያ እድሎችን የማያየት አክሰሱም አልነበረውም ማለት ነው ከዛ ባለፈ በዚህ የአርሶ አደሩ ምርቱን ከማሳሰብ ስቦ ቤቷ ወደ ገበያ ከመውሰዱ በፊት በዚህ ማካከል ብዙ ተዋናዮች አሉ በተለይም ደግሞ ህገ ወጥ ደላሎች ማለት ነው ይህም የአርሶ አደሩን ተጠቃሚነት በእጅጉ ጎርቶት ቆይቷል ማለት ነው ይህ መተግበሪያ እንግዲህ በዛሬ ሁለት ይፋ የተደረገው ማለት ነው አርሶ ገዢውን ወይም ደግሞ ሻጭና ሸማቹን በቀጥታ የሚያገናኝ ነው መካከል ላይ ምንም አይነት ተዋናይ አይኖርም ማለት ነው ይህ መተግበሪያ እንግዲህ በአሁን ላይ ተግባራዊ ሲሆን 19 ያህል የተለያዩ የስብል አይነቶችን በውስጡ ያኖረ እንደዚሁም ደግሞ ከ319 ገበያዎች መረጃዎችን ሰብስቦ ተደራሽ ማድረግ የሚችል ነው በሳምንት 274000 ያህል መረጃዎችን ይሰበስባል ነገር ግን ከነዚህ መካከል አጥርቶ ወይም ደግሞ ቫሊዴት አድርጎ 244000 የገበያ መረጃዎችን በቀጥታ አርሶዱ ድሩ ተደራሽ ያደርጋል ይህንንም እንግዲህ መረጃዎች ተደራሽ የሚያደርገው የመጀመሪያው በዌብሳይት ነው ከዛ ባለፈ ደግሞ በቀጥታ በቴሌ መስመር ወይም ደግሞ ላይን በ60 በ አጭር የ ስልክ ቁጥር መስመር እንዲሁ ተደራሽ የሚያደርግ ነው ማለት ነው እነዚህ ሁለቱ መተግበሪያዎች ስኬታማ እንዲሆኑ ከተለያዩ የማህበራት ዩኒየኖች እንዲሁም ደግሞ የገንዘብ ቁጠባና ብድር ማህበራት ጋር ተሳስረው እንዲሰሩ ይደረጋል ነው የተባለው እንግዲህ በስራት ለአሁኑ በኔ በኩል ያለው መረጃ ይህንን ይመስል ነበር